ይተኛል ሲቀድ ሲያልፍ ጨለማው የማለዳው ብርሃን ቀኑን ሲወርሰው ሻግራ ያለው አሁን ካለንበት ተስፋን ስንይዘው ሲሆነን ህይወት። ስለጊዜ እናመሰግናለን። እስኪ ዳዊት የሙዚቃ ስራዎቹን ሲሰራ ምንድን ነው የሚያነሳሳው? እንደ መነሻነት የሚጠቀመው ምንድን ነው? ከምን ተነስቶ ነው የሚሰራው የሚለውን ንገረን። እኔ ሙዚቃ ስራ መጀመሪያ የምነሳው ለእኔ ሪሊፍ ነው ወይ፣ ለእኔ ተስፋ ይሰጠኛል ወይ፣ ለእኔ እኔ ኢንካሬጅ ያደርገኛል ወይ፣ እኔን ያስደስተኛል ወይ፣ እኔ ካለሁበት ሞመንት ውስጥ እኔ ካለሁበት ነገር ውስጥ ያወጣኛል ወይ የሚለው ነው። እኔን ካስደሰተኝ አምሹር የሆነ ሰው ይደሰታል የሚል አስተሳሰብ ነው ያለኝ። ብዙ ሰው አስቤ አይደለም የምሰራው፣ መጀመሪያ ራሴን አስቤ ነው የምሰራው ሙዚቃ። ግጥምም ስጽፍ፣ ዜማም ስደርስ፣ ሙዚቃ ማሪም ሳደርግ እኔን መጀመሪያ ያስደስተኛል ወይ፣ ከኔ ጋር ምን አይነት ኮኔክሽን አለው የሚል ነው። ለዛ ነው እኔ የራሴን ሙዚቃዎች ስሰማው መልሼ ሪጆይስ አደርጋለሁ፣ በጣም እደሰታለሁ፣ መልሼ እጽናናለሁ። ያ የሆነበት ምክንያት ለዚህም ይመስለኛል መጀመሪያ ወደ ውስጥ ስንመለከት፣ ራሳችንን ስንመለከት ለሌሎች ሰዎች ደግሞ መድረስ እንችላለን። ዳዊት የሚሰራቸው የሙዚቃ ስራዎች በተለይ ግጥሞቹ ወደ እምነቱ ያደሉ ናቸው የሚሉ አድማጮችም አሉ። ያው በእምነት ክርስቲያን ነኝ፣ ቤተክርስቲያን ውስጥም ነው ያደልኩት፣ ቤተክርስቲያን ውስጥ አሁንም አገለግላለሁ። ስለዛ የግድ ነው። ያው ሰው የጠጣውን ነው የበላውን ነው መልሶ የሚያወጣው። ያው እስከዛሬ ድረስ የተዘራብኝ ያደግኩበትን ነገር ነው መልሼ ለሰዎች ማካፍለው የገባኝን ነገር ማለት ነው። እና ለዛ ነው አሁን መጽሐፍ ቅዱሳዊ የሚመስሉ መጽሐፍ ቅዱሳዊ የሚሆኑ ሀሳቦችን የማነሳባቸው ቦታዎች አሉ። ለምሳሌ ወላሪዮ አሊዮ ለምሳሌ ግዕዝ ቃል ነው። ኢሳያስ ላይ ያለ ሀሳብ ነው። ኮንስቴሌሽን የሰማያት ላይ ያሉ ሽፍግ ብለው የሚያወሩ ከዋክብቶችን የሚያነሳ ሀሳብ ነው። ዳይሬክትሊ ከግዕዝ የተወሰደ ቃል ነው። እንደዚህ እንደዚህ አይነት ነገሮችን ወስዳለሁ። ሞት የሚለው ለምሳሌ እዛ ላይም ያለው ከቫይብል ድራይቭ የተደረጉ ነገሮች ናቸው። ምን አለ ቢተው እናፈርስ አጥሩ እስከ መቼ ፈርተው ዘጋሉ ቅጥሩ። ዳዊት የሚመርጣቸው የሙዚቃ አይነቶች፣ ስልቶች ምንድን ናቸው? በብዛት አብዝተህ የምትወዳቸው የምትጫወታቸውና የምትሰራቸው? በፊት ኢንዲ ፎልክል ነበረ። በተለይ እንግሊዝኛውን የሰራውን የመጀመሪያ ሰሞን እንትን ያደርኩኝ ጊዜ ኢንዲ ፎልክል ነበር። ግን አሁን አሁን ትንሽ ሌሎችም ስታይሎች ሌሎችንም የአሬንጅመንት ቴክኒኮች እየተጠቀምኩ ስለሆነ ወደ ኦልተርኔቲቭ እየሄደ ነው። ሮክንም ትንሽ ይነካል፣ ፖፕ ኢንዲን ትንሽ ነከር ነካ ያደርጋል። ስቲል የፎልኩንም ሀሳብ የያዘ ያደርጋል። የሀገራችንንም የካልቸራል አሁን ስንስር ለምሳሌ ሰማችሁ ሰከንድ የሚባል በዋሽንግተን ምናምን ፕሌይ በዋሽንግተን ዛ ላይ እንደዚህ እንደዚህ አይነት ነገሮችን ስለምቀ አልተርኔቲቭ የሚባል የሙዚቃ ጃንድራ ውስጥ እየገባ ያለ ይመስለኛል። ይበራል እንደ ንስር ይወጣል ከደመናው በላይ ይበራል እንደ ንስር ፈተናን ሁሉ ቁልቁል ያይ። ደስታ የሚለው ሙዚቃ ላይ ልትነግረን የፈለግከው መልእክት አለ? ደስታ የሚባለው እውነተኛ የሆነ ደስታን የምናገኘው ከማካፈል ነው የሚል ሀሳብ ነው፣ ከመስጠት ነው የሚል ሀሳብ ነው ያለው። ዝም ብለን ለራሳችን ብቻ የምናካብት ከሆነ ለራሳችን ብቻ የምንይዝ ከሆነ ኤንድ ኦፍ ዘ ዴይ የእኛ ነው የምንለው ሰው አብሮን ሼር የምናደርገው ሰው አብሮን የሚደሰት ሳቃችንን የሚስቅ ለቅሷችንን የሚያለቅስ የእኛን ነገር ፊል የሚያደርግ ሰው አጠገባችን ከሌለ ብቻችንን ሮጠን አይ ዶንት ቲንክ ዳት ሰክሰስ ኢን ላይፍ ትክክለኛም ደስታ ከዛ ይመጣል ብዬ አላስብም። ከዛ ነው እውነተኛ የሆነው ደስታ ብዙ ሆኖ በመጓዝ ከኋላ ያሉትን በመያዝ እንደሆነ ለመናገር የሞከርኩትኝ። ማለዳ ይነሳል ዛሬን ለማሸነፍ ከቤቱ ሲወጣ እንዲህ ብሎ ነበር። ያንተ የሙዚቃ ስራዎች ለስለስ ያሉ ናቸው፣ ብዙዎቹ ደግሞ መደመጥ የሚፈልጉ ናቸው። እንዴት ነው አድማጭ ጋር ቶሎ የመድረሱ ነገር ምን ይመስላል? ምላሹ ምን ይመስላል? ለሁሉ ጊዜ አለው የሚል አመለካከት አለኝ። ለመሰማት ጊዜ አለው። አሁን እንደኔ አስተሳሰብ የኔ ሙዚቃዎች የሚሰሙበት ጊዜ ይመስለኛል፣ ሰው ቤቱ ስለተቀመጠ ስለሰከነ። ያ ለመቀበል ያለንበት ሞመንት ያለንበት ሰርከምስታንስ ማተር ያደርገዋል። ግን
ባለው ጊዜ በሆኑ እስካሁን ባለበት ጊዜ መስማት ያለበት ሰው ሰምቷል፣ መድረስ ያለበት ሰው ተደርሷል ብዬ አስባለሁ። ቀስ በቀስ ይራመዳል፣ እንቁላል ግሬ ያወጣል። የሚኖር ባይመስልም አንድ ቀን ይሄዳል። ቢገርምም ነገሩ ይሆናል ግድ የለም። ከቅርፊት ሲወጣ ያስተውላል ዓለም። መሰል ጫጭቶቹን ያስተባብራል። ለካ ለባቢያ ብር ሽፋን ይሆናል። ክንፉ ያድጋል፣ አንድ ቀን ይበራል። የእግሩን ረስቶ ሰማያል። በመጨረሻ ማስተላለፍ የምትፈልገው ነገር ካለ እድሉን ለአንተ ልስጥ። እንደ ሰው ልጅ አሁን ያለንበት ታይም እውነተኛ ማንነታችንን የምንጠየቅበት ይመስለኛል። ትክክለኛ ሰው የሰውነት ማንነታችን አሁን እንፈተሻለን ብዬ አስባለሁ። አሁን ያለንበት ሞመንት እያሳሰበን ያለው መጨረሻው ነው ምናምን የሚባል ነገር አለ። መጨረሻው ባይሆንም እንኳን ወይም ቢሆንም እንኳን እንደሚገባ ኖረን ማለፍ እንድንችል ግን ይሆንልን። ሪግሬት ማናረግበት አይነት ህይወት ማለት ነው። እያንዳንዱን ቀን ኦፕቲመም እስከ መጨረሻ ድረስ ተጠቅመን ወይን ይህን ባደርግ ኖሮ ብለን ማንቆጭበት ማንጸጸትበትን አይነት ቀናቶች እንዲሆኑልን፣ አመታቶች እንዲሆኑልን፣ ዘመናቶች እንዲሆኑልን እመኛለሁ። ቢደክምም ያሁን ልፋት ቢመስልም ነገ ጥፋት፣ እውነት ብትደበዝዝ ባትታይ ደምቃ እንዳልማስ፣ ከእንቅብ ስር ቢሆን ሻማችን፣ ፍርሃት ቢሸሽግብን ግን እንነሳለን። ያልፋል አዘናችን፣ ኢያሪኮ ይፈርሳል ስንመጣበት፣ ውቅያኖስ ይከፈላል ስንራመድ።